አሁን በቀጥታ እናልፈው ወደምና ከብራቸው ክቡር አባታችን ሊቀ ተጓሃን መምህር ገብረ መስቀል ኃይለ መስቀል በቀጥታ ወደሳቸው ወስዳቸዋለሁ። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ናትናኤል በሰሜን አሜሪካ የኮሎራዶ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ምሕረት ቆሞስ አባ ስብሐት የዚህ ካቴድራል ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በመድኃኔዓለም ቸርነት በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ እግዚአብሔር ልጆች ምእመናን፣ እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እስቲ የደረሳችሁ ከፍ አድርጉና እግዚአብሔርን አመስግኑት። ከዋኖቹ አለቆች አንዱ ሚካኤል ሊረዳይ መጣ። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ የምታገኙት ኃይለ ቃል ነው። ይህ የመላእክት ሁሉ አለቃ 99 ነገደ መላእክት አሉ። ከነዚህ አንዱ የመላእክት አለቃ ቅዱስ ሚካኤል ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ፣ ታላቁ ጥበብ የተሞላው ታላቁ ዳንኤል፣ አዎ፣ ወደ አንበሶች ጉድጓድ በተጣለ ጊዜ በዚያን ጊዜ የተላከው ይህ ታላቁ መልአክ ቅዱስ ሚካኤል ነው። ከስድስት አንበሶች አፍ ያዳነው ይህ ቅዱስ ሚካኤል ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እምነት ላለው ሁሉ ይቻላል ወገኖች። እምነት ያለው ሁሉ ይህንን ምሕረት ቸርነት ማግኘት ይችላል። አዎ፣ አናንያ አዛርያ አብደናጎ፣ አዎ፣ ወይም ሳኤል ወደ እሳት በተጣሉ ጊዜ መልአኩ ቅዱስ ገብርኤል መጥቶ አድኗቸዋል። ክብር ለመድኃኔዓለም ይሁን። እነሆ በሎጥ ቤት የተገኙት ሚካኤልና ገብርኤል ናቸው። በዚህ ስፍራም ቅዱስ ሚካኤልና ቅዱስ ገብርኤል ይገኛሉ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ፣ ታላቁ ነቢይ ዳንኤል ስላመነ ፊቱን ወደ ምስራቅ መልሶ ስለጸለየ የእግዚአብሔርን ስም ጠርተሃል ተብሎ ስለተከሰሰ ዛሬም የእግዚአብሔርን ስም ጠርተው ቤተ ክርስቲያንን ተጣብቀው በቤተ ክርስቲያን ጠዋትና ማታ ደጅ የሚጠኑ ብዙ መከራ እየደረሰባቸው ይገኛሉ። አሁንም ሚካኤልና ገብርኤል ይድረሱላቸው። በእስር ቤት ለተጣሉ እግዚአብሔር ይድረስላቸው። በየሆስፒታሉ ለተኙ ቅዱስ ሚካኤል ይድረስላቸው። በጭንቅ በመከራ ውስጥ ላሉት ቅዱስ ሚካኤል ይድረስልን። እባካችሁ ልበሉና እግዚአብሔርን አመስግኑት። እግዚአብሔር አምላክ ወደ ተገፉት ወደ ተረገጡት 430 ዘመን ለተረገጡት እነሆ ዛሬ ደርሶላቸዋል። ክብር ለመድኃኔዓለም ይሁን። እንባቸው ታብሷል። አዎ፣ ባህረ ኤርትራ ደርቋል። በደረቅ ምድር ተሻግረዋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር አዎ እግዚአብሔር ለሙሴ እንደነገረው ዛሬ የሚያሳድዷችሁን 430 ዘመን የረገጧችሁን ዛሬ አዎ የምታዩአቸውን እስራኤላውያንን አሳዳዶችን ለዘላለም አታዩአቸውም አለ። ክብር ለመድኃኔዓለም ይሁን። ለዘላለም አታዩአቸውም። አዎ እስራኤላውያንን በክብር ያሻገረች ባህር፣ አዎ ያሻገረች ባህረ ኤርትራ ለፈርዖንና ለሰራዊቱ ግን ከድና አስቀርታቸዋለች። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። እኛ ልባችንን በእግዚአብሔር ላይ ካደረግን፣ አዎ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እንደየደረጃቸው መጥተው ቋጠሯችንን ይፈቱልናል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ከዋኖቹ መልአክ አንዱ ሚካኤል መጣ።
መጣ እነሆም ዳሰሰኝ እኔም ጸናሁ ይላል ክብር ለመድኃኒዓለም ይሁን በረሃብ የደከመው 21 ቀን ከዳቢሎስ ጋር ውጊያ የነበረው በጾምና በጸሎት የደከመው ያ ዳንኤል እነሆ መልአኩ ቅዱስ ሚካኤልን ሳይ ደከመ ይላል ያን ጊዜ እጁን ዘረጋ ቅዱስ ሚካኤል የደከማችሁትን እግዚአብሔር ያበርታችሁ እጁን ይላክላችሁ የምህረት እጁን ያላክላችሁ በሃይማኖት የደከማችሁ በኃጢአት የወደቃችሁ አዎ ችግር ላይ የወደቃችሁ እግዚአብሔር ይድረስላችሁ እግዚአብሔር ይድረስላችሁ በነፍስም በስጋም አዎ ከዋኖቹ አለቆች አዎ የመላእክት ሁሉ አለቃ የሆነው በመጨረሻው ዘመን ለሕዝብ የሚመጣው ለሕዝብ የተላከው መልአኩ ሚካኤል ይመጣል ደስ ይበላችሁ ጎልበዳለሁ እያንዳንዱን አዎ ሕዝብ ያጽናናል በግንባሩም ምልክትን ያደርጋል ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ለሕዝብ ልጆች የሚነሳው የሚያጽናናው ይህ ሚካኤል ነው አዋጁን የሚናገረው ይህ ሚካኤል ነው ደስ ይበላችሁ ክብር ለመድኃኒዓለም ይሁን ምናልባት አዎ ምናልባት የሰነፋችሁ የደከማችሁ የወደቃችሁ ነገ አይሆንልኝም ብላችሁ ተስፋ የቆረጣችሁ ተስፋ አትቁረጡ ከአንበሶች አፍ ትድናላችሁ ትወጣላችሁ ደስ ይበላችሁ ክብር ለመድኃኒዓለም ይሁን ከእሳትም ከጉድጓድም ከመከራ ከመቅሰፍትም ከሞትም ከቸነፈርም ከበሽታም ትድናላችሁ መልአኩ ቅዱስ ሚካኤል መልአኩ ቅዱስ ገብርኤል ሲመጣ ደስ ይበላችሁ ክብር ለመድኃኒዓለም ያኔ ትድናላችሁ ወገን ስለዚህ ነው ከዋኖቹ አለቆች ሚካኤል ሊረዳኝ መጣ ያለው አዎ የሚልከው እኮ እግዚአብሔር ነው የሚቆመው በእግዚአብሔር ፊት ነው ወገኖቼ ቅዱሳን መላእክት ሳይላኩ ወደ እኛ አይመጡም የሚልከው እግዚአብሔር ክብር ለሱ ይሁን አመስግኑት እግዚአብሔርን አዎ እግዚአብሔር በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል ይላል ክብር ለመድኃኒዓለም ይሁን አዎ እግዚአብሔርን በሚፈሩ ሰዎች ዙሪያ እግዚአብሔርን ስትፈሩ እግዚአብሔርን ስታከብሩ ለእግዚአብሔር ስትንበረከኩ ለእግዚአብሔር ስትገዙ ያን ጊዜ ከወደቃችሁበት የሚያነሳችሁ ቅዱስ ሚካኤል ይመጣል ያን ጊዜ ችግራችሁን ቋጠሯችሁን የሚፈታላችሁ ቅዱስ ገብርኤል ይመጣል ደስ ይበላችሁ ክብር ለመድኃኒዓለም ይሁን ልብህን አስፋ ትዕግስትን ያዙ ወገኖቼ አልቅሰህ አትቀርም ርቦህ አትቀርም ጠምቶህ አትቀርም ተቸግረህ አትቀርም ነገ በ430 ዘመን ነፃ እንደወጡት እንደ እስራኤላውያን ነፃ ትወጣላችሁ አይዟችሁ መጽናት ያስፈልጋል መበርታት ያስፈልጋል መታገስ ያስፈልጋል አዎ ዛሬ እግዚአብሔርን ቸርነት ቀምሳችኋል በእውነት በዚህ ኑሮ ውድነት ሁሉም በልቷል ጠጥቷል ወጥቷል ገብቷል ክብር ለመድኃኒዓለም ይሁን እግዚአብሔር ይመስገን ሁሉም በበረከት ኖረዋል አዎ በገንዘቡ በደሞዙ አይደለም ነገር ግን በእግዚአብሔር ቸርነት በልተናል ነገር ግን በእግዚአብሔር ቸርነት ጠጥተናል ነገር ግን በእግዚአብሔር ቸርነት ኖረናል ደስ ይበላችሁ እግዚአብሔር ይመስገን ዛሬ የድንግል ማርያም ምልጃ ተገልጧል ዛሬ የቅዱስ ሚካኤል ተራዳይነት ተገልጧል ዛሬ የእግዚአብሔር ቸርነት ተገልጧል ክብር ለመድኃኒዓለም ይሁን ኢትዮጵያውያንን ያበለጸገው እሱ ነው ኢትዮጵያውያንን ያከበረው እሱ ነው ኢትዮጵያውያንን ያበረታው እሱ ነው ዛሬ የእግዚአብሔርን ክብር ያላየ የእግዚአብሔርን ቸርነት ያልቀመሰ ኢትዮጵያዊ የለም ክብር ለመድኃኒዓለም ይሁን እግዚአብሔር የተመሰገነ ይሁን ስለዚህ እናቶቼ አባቶቼ እህቶቼና ወንድሞቼ እንኳን አደረሳችሁ በድጋሚ ለዚህ ታላቅ በዓል እንኳን አደረሳችሁ ጌታ ሆይ እንደኛ በደል ሳይሆን እንዳንተ ቸርነት ማረን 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 ጌታ ሆይ ማረን ኢትዮጵያን ማራት ጌታ ማረን ይቅር በለን ጌታ ሆይ አንተ ቸር መሐሪ ነህ እባክህ ጌታ ሆይ ማረን
ምሕረት ተቀበል ጌታ ሆይ እንግዝም አትበል ጌታ ሆይ ማሬ ማሬ ይቅር በል ስለ መላእክት አለቃ ስለ ቅዱስ ሚካኤል ብለህ ማሬ ጌታ ሆይ የራኤልን እንባ ሰማ ይኸው እንባችንን ተቀበል እንባችንን በዛች ሴት መሬት አውርዳል በራኤል እንባ የእስራኤልን ጩኸት ሰምታል ጌታ ሆይ ይኸው ይኸው እንባችንን ስማን ስማን ጌታ ሆይ ይህን ደማቁምልን ይህን ረሃብ አስወግድልን ይህን ችግር አስወግድልን ይህን ድርቅ የምታት ይህንን በሽታ አስወግድልን ጌታ ሆይ እናለቅሳለን ወደ አንተ እናንጋጥጣል ይኸው ይኸው ጌታ ይኸው ይኸው እስቲ የእናቶቻችን የአባቶቻችን የወንድሞቻችን ያው የጳጳሳቱን የካህናቱን እንባዬ የተቀበልክ አምላካችን ያለፉትን አባቶቻችን የሰማ እኛንም ስማን ጌታ ሆይ ምንም ኃጢአተኛ በደለኛ ብንሆን ስማን ስማን ጌታ ሆይ ኢትዮጵያን ይቅር በል ኢትዮጵያን ማራት ኢትዮጵያን ለዓለም ሁሉ ሰላም ስጥ ዓለም እያለቀ ነው በሰው ሰራሽ መሳሪያ እያለቀ ነው ዓለም እየጠፋ ነው ጌታ ሆይ እምነት እየጠፋ ነው ጌታ ሆይ ቤተክርስቲያን እየተቃጠለ ካህናት እየታረዱ ነው ጌታ ሆይ እባክህን እባክህ ይህን እንባ ተቀበል ጌታ ሆይ ተቀበል ይህን ጌታ ሆይ ይህን የዚህን ህዝብ እንባ ዝም አትበል ጌታ ሆይ ዝም አትበል እኔ ኃጢአተኛ ነኝ ጌታ ሆይ እባክህ ጌታ ሆይ እርዳን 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 የምስራች የምትናገር ወጥተህ ቅዱስ ሚካኤል አዎ ከሰኔ ሚካኤል እስከ ህዳር ሚካኤል የጸለየው ዛሬ ምልክት የሚናገርበት ምልክቱን የሚያሳይበት ኢትዮጵያን የሚያስፈርግበት ስለሆነ ሚካኤል ሆይ እርዳን ይህንን አድርሰው ወደ ፈጣሪ አድርሰው ሚካኤል ሆይ አድርሰው ይኸው አሜን አሜን ይስፋት። ብፁዕ አቡነ ናትናኤል የካለ ዶራና አካባቢው አገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በእውነቱ ቃለ ምዕዳን ይሰጡናል። ወደ ብፁዕ አባታችን። የሰማነውን በልቦናችን ይጻፉብን ያሳደርብን። የሰላም አምላክ ሰላማዊ ኢየሱስ ክርስቶስ ለሀገራችን ለኢትዮጵያ ሰላምን ያድልልን። በዚህ ሰዓት ደግሞ ለማክበር የተሰበሰባችሁትን አምላካችን እግዚአብሔር እሱ በሰማያዊና በምድራዊ በረከቱ ይባርካችሁ፣ እግዚአብሔር ያክብራችሁ። አምላካችን እግዚአብሔር ሆይ አንተ የሁሉ ሰላም ነህና ሰላሜን እተውላችኋለሁ ብለሃልና አሁንም ያንን ሰላምህን ላክልን። ሀገራችንን ኢትዮጵያን ከጥፋት ዝዋንም ከመቅሰፍት ሰውርልን። ከመላኩ ከቅዱስ ሚካኤል ረድኤት በረከት ክብር አሳትፈን። ረድኤት ቸርነት ይቅርታ ሁሉ ፈጥኖ ይደረግልን። አምላካችን ሆይ እነሆ ለቤትህ መባ ያቀረቡትን ልጆችን ሁሉ ስጦታቸውን ተቀበልልን። ለምሕረትህ ረድኤት ቸርነት አይለይብን። የታመሙትን ሁሉ ፈውስልን። ያዘኑትን ሁሉ አጽናናልን። የተቸገሩትን ሁሉ እርዳለን። በረሃብ በስደት በስቃይ በተለያየ ጸዋቶ መከራ ያሉትን ሁሉ ለአንተ ሁሉ ይቻላልና አምላካችን እግዚአብሔር ሆይ አንተ በበረከት ጎብኝልን። ከመላኩ ከቅዱስ ሚካኤል ረድኤት በረከት ክብር አሳትፈን። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ
አንቺ የተባረክሽ ነሽ የማይጸነሽም ፍሬ የተባረከ ነው ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለመኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ጥኑ ፍትሐነ ወንጹሐነ በአፉ ለመንፈስ ቅዱስ ከመ ይረሴኒ ይረሴክሙ ወድልዋነ ለመንግሥተ ሰማያት ወንጹሐነ ማኃጢአት እግዚኦ መሐረነ ክርስቶስ እንበል 12 ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ ኦ እግዚእ ኢየሱስ ክርስቶስ ሥራይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሠራ ኃጢአት እግዚአብሔር ይፍታ።
Thank you.